በግሪን ኢነርጂ ፍቅር የወደቀው የፕሬዝዳንት ባይደን አስተዳደር ለምን በኤሌክትሪክ መኪና ፑቲንን ከዩክሬን አያስወጡትም? ራሽያ በዩክሬን ላይ የፈጸመችውን ወረራ ተከትሎ የምዕራቡ ዓለም የማዕቀብ ዶፍ እያወረደባት የምትገኘው የፑቲን ሀገር በመላ አውሮፓ ከፍተኛ ስጋት እንደደቀነች ቀጥላለች። ያውም የኒውክሌር ሩሲያ ከተለመዱት የቪዛና የኢኮኖሚ ማዕቀቦች በተጨማሪ ሰሞኑን ደግሞ የነዳጅ ዘይት ማዕቀብ ተጥሎባታል። በዓለም ላይ ከፍተኛ ቁጥር ያለው ማዕቀብ የተጣለባት ሀገር ተብላለች። የአሜሪካ መንግስት ከስንት ጩኸትና ግፊት በኋላ ባለፈው ሐሙስ ነው ከሩሲያ በሚያስገባው የነዳጅ ዘይት ላይ ገደብ ወይም ማዕቀብ የጣለው። በወረራው የተነሳ አያሌ ዓለም አቀፍ ኩባንያዎችም ከሩሲያ ወጥተዋል። ባጭሩ ፑቲን ከዓለም ተነጥለዋል። በዚህ ጽሑፍ ስለ ራሽያና ዩክሬን ጦርነትም ሆነ በሩሲያ ላይ እየተጣለ ስላለው ማዕቀብ አይደለም ማንሳት የተፈለገው። ይልቁንም ትኩረትን የሚያደርገው የዓለማችን ቁጥር አንድ ልዕለ ኃያል ሀገር በምትባለው ታላቋ አሜሪካ ላይ ይሆናል። ከአሜሪካም ደግሞ በስልጣን ላይ ባለው የፕሬዝደንት ባይደን አስተዳደር ላይ ያነጣጥራል። በነገራችን ላይ አሜሪካ ከሩሲያ ስታስገባ የነበረውንና በሳምንቱ መጨረሻ ላይ በግፊትና ጫና ብዛት ገደብ ያደረገችበትን የነዳጅ ዘይት ከሌላ ሀገር መተካት ነበረባት። የፕሬዝደንት ባይደን ተቃዋሚዎች እንደሚሉት በፕሬዝደንት ትራምፕ ዘመን የነዳጅ ዘይት ለውጭ ገበያ በማቅረብ ከዓለማችን ቀዳሚ ሀገር አንዷ ለመሆን በቅታ ነበር አሜሪካ። ፕሬዝዳንት ባይደን ግን በምርጫ ዘመቻቸው ላይ በገቡት ቃል መሰረት ዋይት ሃውስ በገቡ ማግስት በመጀመሪያ ያደረጉት ከአሜሪካ የነዳጅ ዘይት የማውጣትና የማምረት ስራ የሚገድቡ ህጎችና ደንቦችን ማጽደቅ ነበር። የግል የነዳጅ አምራቾችን ተስፋ የሚያስቆርጥና የሚፈታተን ቢሮክራሲም ዘርግቷል የባይደን አስተዳደርና ዲሞክራት ፓርቲያቸው። ይህ ደግሞ አስተዳደሩ ከሚከተለው የግሪን ኢነርጂ ወይም ፖሊሲ ጋር በቀጥታ የተያያዘ ነው። ግሪን ፖሊሲ፣ ግሪን ኢነርጂ፣ የኤሌክትሪክ መኪና፣ ሶላር፣ ታዳሽ ኃይል፣ ክላይሜት ቼንጅ ወዘተ የአሜሪካ ዲሞክራት ፓርቲ ዋነኛ መገለጫ እየሆነ መጥቷል። የባይደን አስተዳደር ዓላማውና እቅዱ ለጊዜው ከነሩሲያና ሳውዲ አረቢያ የሚፈልገውን የነዳጅ ዘይት እየገዛ በመጠቀም ለዘለቄታው ግን ሙሉ በሙሉ በግሪን ኢነርጂ መተካት ነው። ዜሮ የካርቦን ልቀትን ለማሳካት ከዚያም በነዳጅ የሚሽከረከሩ መኪኖች ከአሜሪካ አውራ ጎዳናዎች ላይ ተጠራርገው ወጥተው በኤሌክትሪክ በሚንቀሳቀሱ ተሽከርካሪዎች ይሞላሉ ማለት ነው፣ በቴስላ ምርቶች። ክፋቱ ግን አሜሪካ ቢያንስ አሁን ለግሪን ኢነርጂ ገና አልደረሰችም። ስለዚህም ጆ ባይደን ከሩሲያ ያስገቡት የነበረውን የነዳጅ ዘይት የሚተካላቸው የክፉ ቀን ወዳጅ ወይም ነዳጅ አምራች ሲያፈላልጉ ነው የሰነበቱት። የተሳካላቸው ግን አይመስሉም። ፕሬዚዳንቱ ባለፈው ረቡዕ ወደ ሳውዲ አረቢያና የተባበሩት አረብ ኤምሬትስ ስልክ ደውለው እንደነበር ተነግሯል። አገራቱ ለአሜሪካ የነዳጅ ዘይት እንዲሸጡላት ለመጠየቅ በሚያስገርም ሁኔታ ግን ስልኩን አላነሱላቸውም ተብሏል። እንዴት ሆዲፍ ጆ ነው? ይህ መረጃ ከተሰማ በኋላ ዋናው የመነጋገሪያ አጀንዳ የነዳጅ ዘይት መሆኑ ቀርቶ የስልኩ አለመነሳት ሆኗል። የአሜሪካ የቀድሞ ወዳጅ የነበሩት ሁለቱ ሀገራት አሁን የሩሲያ ወዳጅ መሆናቸው ተነግሯል በባይደን የውጭ ፖሊሲ ስህተት። የአሜሪካ ሪፐብሊካኖችን ከምንም በላይ ያንጨረጨረው ግን የባይደን አስተዳደር ራሱ በአምባገነንነት ከፈረጃቸው እነ ቬንዙዌላ እና ኢራን ነዳጅ ለመግዛት ድርድር ጀምሯል መባሉ ነው። ሪፐብሊካኖች አሜሪካ ከኢራን ነዳጅ እንዳትገዛ የሚከለክል አዲስ ረቂቅ ሕግ ማዘጋጀታቸው ታውቋል። የአሜሪካ ዲሞክራቶች ለግሪን ኢነርጂ ያላቸው ፍቅር ተነግሮ አያበቃም። ዋና አጀንዳቸው የአየር ንብረት ለውጥ ክላይሜት ቼንጅ ከሆነ ሰነባብቷል። በአሜሪካ የነዳጅ ዘይት ምርትን ከማሳደግና በኢነርጂ ራስን ከመቻል ይልቅ ከዓለም አምባገነኖች ጋር ታርቀው ውላቸውን ማደስ ይመርጣሉ። ዲሞክራሲና ሰብአዊ መብት
ገደል ገብተዋል። ይህ በዚህ እንዳለ ታዲያ በአሜሪካ የነዳጅ ዘይት ዋጋ ከ2008 እንደ አውሮፓ አቆጣጠር ወዲያ ለመጀመሪያ ጊዜ በሊትር ከ4 ዶላር በላይ መናሩ ተሰምቷል። ከዚህም በላይ ሊያሻቅብ እንደሚችልም እየተነገረ ነው። በተለይ የሩሲያና ዩክሬን ጦርነት ከቀጠለ ለዚህ ደግሞ ተጠያቂው የፕሬዚዳንት ባይደን አስተዳደር ነው ይላሉ የአገሪቱ የፖለቲካ ሊቃን። ያለ ምክንያት ግን አይደለም። አሜሪካ ሞልቶ ከተትረፈረፋት የነዳጅ ሀብት ተጠቃሚ እንዳትሆንና በኤነርጂ ራሷን እንዳትችል የተደረገችው በፕሬዚዳንት ባይደን ግራ ዘመም የኤነርጂ ፖሊሲ ነው ሲሉ ይሞግታሉ። አሜሪካ የነዳጅ ዘይት እያላት እንደሌላት የተደረገችው በዲሞክራቶቹ ግሪን ፖሊሲ ሳቢያ ነው። የነዳጅ ዘይት የማውጣትና የማምረት ሂደት የተስተጓጉለው አየሩን ከብክለት ለመታደግ እንደሆነ ይናገራሉ እነ ጆ ባይደን። ሌሎች ሀገራት አየር እየበከሉ የሚያመርቱትን የነዳጅ ዘይት ግን ይገዛሉ። በኦባማ ዘመን የሽብር ተጠርጣሪዎችን ከአሜሪካ ውጪ ቶርቸር ያደርጉ እንደነበር ማለት ነው። በነገራችን ላይ ፕሬዚዳንት ጆ ባይደን የሚተቹትና የሚነቀፉት በፖለቲካ ባላንጣዎቻቸው ብቻ አይደለም። ፕሬዚዳንቱ በአሜሪካ ሕዝብ ዘንድ ያላቸው ተቀባይነትም ከጊዜ ወደ ጊዜ እያሽቆለቆለ መምጣቱን ጥናቶች ይጠቁማሉ። በአሁኑ ወቅት የ38% ድጋፍ ወይም ተቀባይነት ብቻ ነው ያላቸው። ሪፐብሊካኖቹ በአሁኑ ጊዜ እንደ ሚሳኤል እየተተኮሰ ላለው የነዳጅ ዋጋ ተጠያቂው ባይደን መሆናቸውን አስረግጠው ይናገራሉ። ፕሬዚዳንቱ ሰሞኑን ከጋዜጠኞች ተጠይቀው በሰጡት ምላሽ ግን ለነዳጅ ዋጋ ማሻቀቡ ተጠያቂው ፑቲን ነው ብለዋል። አይናቸውን በጨው አጥበው የአሜሪካ የነዳጅ ዋጋ መናር የጀመረው ሩሲያ ዩክሬንን ከመውረሯ በፊት መሆኑን የሚያስታውሱት ፖለቲከኞቹ የአሜሪካ የኤነርጂ ቀውስ የጀመረው ጆ ባይደን ፕሬዚዳንት በሆኑ ማግስት ነው ሲሉ ተጠያቂ አድርጓቸዋል። ፕሬዚዳንቱ ክሱን ባይቀበሉትም የፕሬዚዳንት ባይደን አስተዳደር ዘግይቶም ቢሆን ከሩሲያ የነዳጅ ምርት መግዛት ማቆሙን በአዎንታ የተቀበሉት የአሜሪካ ፖለቲከኞች አሁንም ፕሬዚዳንቱ ነዳጅ ፍለጋ አይናቸውን ወደ ኢራን፣ ሳውዲ እና ቬኔዙዌላ ማዞራቸውን ግን ክፉኛ ይኮንናሉ። ሰሞኑን አንድ ሪፐብሊካን ሴናተር ለፎክስ ኒውስ እንደተናገሩት የሀገራችን የነዳጅ ዘይት ዋጋ ማሻቀብ ከፑቲን ወረራ ጋር ፈጽሞ የተያያዘ አይደለም። ፕሬዚዳንት ባይደን ወደ ስልጣን ከመጡ ወዲህ የነዳጅ ዋጋ በ46% ገደማ ማሻቀብ አሳይቷል። በዶናልድ ትራምፕ የፕሬዚዳንትነት ዘመን አሜሪካ ለመጀመሪያ ጊዜ በኤነርጂ 100% ራሷን ችላ እንደነበር በድል አድራጊነት መንፈስ የሚጠቅሱት ሪፐብሊካኖች ጆ ባይደን ግን የሩሲያ የነዳጅ ዘይት ጥገኛ አድርጎናል ሲሉ ክፉኛ ይወነጅላሉ። ፑቲን ለወረራ የተደፋፈረውም አሜሪካን ጨምሮ ብዙዎች የአውሮፓ ሀገራት የነዳጅ ምርት ከሩሲያ እንደሚገዙ በማወቃቸው ነው ይላሉ። የኤነርጂ ፓወር ማለት የፖለቲካ ፓወር ሆኗል። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በተደጋጋሚ ሲናገሩ እንደሚደመጡት አሜሪካ ያላት የነዳጅ ሀብት ለመቶ ዓመታት ያለ ሀሳብ አንቀባሩ የሚያኖራት ነው። ነገር ግን በጽንፈኛ የሶሻሊዝም ተራማጅ እሳቤ አቀንቃኞች ተጽዕኖ ስር ወድቋል የሚባሉት ፕሬዚዳንት ባይደን በሚከተሉት የተሳሳተ የኢነርጂ ፖሊሲ አሜሪካ በነዳጅ ዘይት ራሷን እንዳትችል ተደርጋለች ይላሉ ቢሊዮነሩ ትራምፕ። የጆ ባይደን አስተዳደርና ግራ ዘመሙ የዲሞክራት ፓርቲያቸው የሚወቀሰው በዚህ ብቻ ግን አይደለም። ለአሜሪካ ቅድሚያ ባለመስጠት እንደ ትራምፕ አሜሪካ ፈርስት ባለመሆን ህገወጥ ስደተኞችን በገፍ ወደ አሜሪካ በማስገባት ኦፕን ቦርደር ፖሊሲ የፖሊስና ጸጥታ ኃይሉን አቅም በማዳከም ዲፈንድ ዘ ፖሊስ በኮሮና ቫይረስ ሰበብ የማስክና ክትባት ግዴታን ማስክ ማንዴት በመጣል የዘረኝነት እሳቤን በማቀንቀን በነዳጅ ዋጋ ማሻቀብ በከፍተኛ የግሽበት መጠን ኢንፍሌሽን ወዘተ ይወቀሳል፣ ይከሰሳል። ፕሬዚዳንት ባይደን በውጭ ጉዳይ ፖሊሲም አልተሳካላቸውም። የአሜሪካን ወታደሮች ከአፍጋኒስታን ያስወጡበት ስትራቴጂም ኤክሲት ስትራቴጂ በዓለም ፊት ነቀፌታን አስከትሎባቸዋል። ከተጀመረ 16ኛ ቀኑን ባስቆጠረው የሩሲያ ዩክሬን ጦርነትም የፕሬዚዳንት ባይደን ስም በበጎ አይነሳም። ራሳቸው ትራምፕ እንኳን ፑቲን ዩክሬንን የወረረው የባይደንን አስተዳደር ልፍስፍስነት አይቶ እንጂ እኔ በስልጣን ላይ ቢሆን አይሞክራትም ነበር ሲሉ ይደነፋሉ።
ቀጥሎ ደግሞ ቻይና ታይዋንን እንደምትወር በርግጠኝነት ተጠብቁ ብለዋል ፕሬዝዳንቱ ባይደንና ማለታቸው ነው። ፕሬዝዳንት ባይደንና አስተዳደራቸው ትችቱን ባይቀበሉትም የሚበዙት ሪፐብሊካኖች ግን የትራምፕን ሐሳብ 100% ይደግፉታል። ጆ ባይደን ወደ ስልጣን ሲመጡ አሜሪካ ተመልሳ መጣለች ብለው ለዓለም ቢያስተዋውቁም እነቱ ግን በተቃራኒ ነው ይላሉ ተቾቻቸው። የጆ ባይደን አሜሪካ የጠነከረች ሳትሆን የተዳከመች፣ የምትፈራ ሳትሆን የምትፈራ፣ የምትመራ ሳትሆን የምትመራ ወዘተ ሆናለች ባይናቸው የቀድሞ ፕሬዝዳንትና ሪፐብሊካኖች። የአሜሪካን ፖለቲካ በቅርበት የሚከታተል ሁሉ ከዚህ ብዙም የተለየ እምነት ይኖራል ብዬ አላስብም። አንድ በፕሬዝዳንት ባይደንና አስተዳደራቸው በግሪን ኢነርጂ ፍቅር መውደቅ ያስገረማቸው እውቅ ፖለቲከኛ ከሰሞኑ እንዲህ ሲሉ ቀልደዋል። ለምን በኤሌክትሪክ መኪና ፑቲን ከዩክሬን አያስወጡትም? ውድ ቻናላችን ተከታታዮች፣ ትኩስ መረጃዎችና የተለያዩ ማህበራዊና ፖለቲካዊ ዘገባዎች እንዲሁም ትረካዎች በሰዓቱ እንዲደርሳችሁ የአዲስ አድማስ ዩቲዩብ ላይክ እና ሰብስክራይብ አድርጉ። ሰናይ ጊዜ።